አሐዱ አምላክ አሜን። እግዚአብሔር ያደውዮሙ ለጸሩ ብፁዕ አባታችን አቡነ ዲሜጥሮስ የምስራቅ ካናዳ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር አባታችን አንጋፋው የቤተ ክርስቲያን አይን በካናዳ በምስራቅ ካናዳ ሀገረ ስብከት ዋና ስራ አስኪያጅና የዚህ ካቴድራል አስተዳዳሪ፣ የዚህ መንጋ ጠባቂ ክቡር ሊቀ ካህናት ምሳሌ እንግዳ፣ የተከበሩ ክቡር አባታችን መልአከ ሕይወት አረጋዊ፣ የተክለ ሃይማኖት አስተዳዳሪ ክቡር አባታችን መልአከ ብርሃናት ቆሞስ አባ ማርቆስ የቅዱስ ሚካኤል ቤተ ክርስቲያን አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን ምእመናንና ምእመናት ሕፃናትን ጭምር የቅድስት ድንግል ማርያም የቃል ኪዳን ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? ዕለት ዕለት በሰዓትና በደቂቃ በምንሰራው ኃጢአት ሳያጠፋ ቸር አምላክ በቸርነቱ መሐሪ አምላክ በምሕረቱ ይቅር ባይ አምላክ በይቅርታው ኖላዊ አምላክ በጠባቂነቱ ጠብቆ በምሕረቱ ስቦ በቸርነቱ ሰብስቦ እንኳን ለቅድስት ድንግል ማርያም በዓል ዓመታዊ በዓል በሰላም አደረሳቸው አደረሰን። ዝም ብሎ አይመሰገን። ድገሙ። ነገር በሶስት ይጠናልና ሰልሱ። እግዚአብሔርን የሚጣሉ ይደቃሉ። የትምህርታችን ርዕስ ይሄ ነው። በመግቢያዬ በቤተ ክርስቲያኗ ቋንቋ በቤተ ክርስቲያኗ ልሳን የተናገርኩት ቃል ነው። ይህን ቃል የምናገኘው አንደኛ ሳሙኤል ምዕራፍ 2 ቁጥር 10 ላይ ነው። ሁላችሁም አንድ ጊዜ ላስቸግራችሁና ጌታ ሆይ በሉ። ሁላችሁ ባሪያዎች ቃልህን ለመስማት ተሰባስበናልና ተናገር። ማን ይናገር? ማን ይምከር? ማን ይገስጽ? ማን ይመግብ? ማን ያጽናና? ማን ይቀድስ? ማንን ማን ካይን ያብስ? እግዚአብሔር ይናገራል። አሁን የዓለምን አሸንታ ጣፎ ደቂቃ የእግዚአብሔር ደቂቃ ነው። እግዚአብሔርን የሚጣሉ ይደቅ። እግዚአብሔርን የሚጣሉ ኃይል የላቸው። እግዚአብሔርን የሚጋፉ ጉልበት የላቸው። እግዚአብሔርን የሚንቁ ይናቃሉ። እግዚአብሔርን ከመጣላት ይሰውረ። እንግዲህ ዛሬ በዓሉ እንደሚታወቀው ኅዳር ጽዮን ናት። ጽዮንን በአራት ከፍለን እናያለን። አንድ ጽዮን፣ ጽዮን የዳዊት ከተማ። ጽዮን የማን ከተማ? የዳዊት ከተማ። ሁለተኛ ሳሙኤል ምዕራፍ 5 ቁጥር 7 ላይ የዳዊት ከተማ አምበይቱን ጽዮንን ያዙ። የቃሉ ትርጉም ጽዮን ማለት መጠጊያ ማለት ነው። ጽዮን ማለት መሸሸጊያ ማለት ነው። ጽዮን ማለት ጥላ ማለት ነው። ጽዮን ማለት ምሽግ ማለት ነው። ስለዚህ የዳዊት ከተማ ጽዮን ትባላለች። የዳዊትን ከተማ አምባይቱን ጽዮንን ያዙ። እግዚአብሔር መጠጊያ ያሳጣል። አሜን በሉ ምእመናን። አምባ ያሳጣል፣ ምሽግ ያሳጣል። በክፉ ዘመን የምንደበቅበት፣ በክፉ ዘመን የምንድንበት፣ በክፉ ዘመን የምንሰወርበት
ጽዮን፣ ሁለተኛዋ ታቦተ ጽዮን። ባሉ በዚህ ዙሪያ ላይ ያጠነጥናል። ትምህርቱም በዚህ አብሮ ይሄዳል። ሁለተኛዋ ማናት? ታቦተ ጽዮን። ታቦተ ጽዮን ለመጀመሪያው ነቢይ እግዚአብሔር በሕፃንነቱ ጀምሮ ለጠበቀው ነቢይ፣ በክፉ ዘመን ለመረጠው ነቢይ ለሙሴ የተሰጠች ናት። ሊቃውንቱ ሌሊት በግዕዝ ቋንቋ በያሬዳዊ ዜማ ሲያመሰጥሩት ያደሩትም ይኸው ነው። አሌሉያ በጾም ወበጸሎት ተመቶ ሙሴ ኦሪት አስሮነ ቃላተ ኦሪት ዘጸአት ምዕራፍ 30 ቁጥር 18 ላይ ስንመለከት ወይም ዘዳግም 9 ስናይ እንዲህ የሚል ቃል እናገኛለን። ጾመ ሙሴ 40 መዓልተ ወ40 ሌሊተ እንዘ ይጥም እክለ ወይሰቲ ማየ። ሙሴ 40 ቀንና 40 ሌሊት ጾሞ በእግዚአብሔር እጅ የተጻፈበት የተጻፈ 10ቱ ትእዛዛት ያሉበት ጽላት ለእግዚአብሔር ከእግዚአብሔር በእግዚአብሔር እጅ ለሙሴ ተሰጥቶታል። እኔ ጋር ናችሁ? እሷ ማናት? ጽላተ ሙሴ በማን እጅ? በማን እጅ? ይኸው አሁን አውጥተን አውደን የምንባረክበት ታቦቱ በእግዚአብሔር እጅ የተሰጠ ስጦታ ነው። ደስ ይበላችሁ፣ ደስ ይበለን ወገኖቼ። እግዚአብሔር ደግሞ እጁ ሰፊ ነው። በሰፊው እጁ ሰፊ ሀብት ይስጠን። እግዚአብሔር እጁ ብሩክ ነው። ሁላችንም ይባርከን፣ ይቀድሰን፣ ይጠብቀን። አሁን ተመልከቱ እንግዲህ ዛሬ ይቺ ታቦተ ጽዮን በአንዳንድ ምክንያት እንደተማረከች እናያለን። ወደ ቂቀ ኤሊ ካህን እኩያን እሙንቱ አንደኛ ሳሙኤል ምዕራፍ 2 ቁጥር 12 ላይ የኤሊ ልጆች ምናምንቴዎች ነበሩ ይላል መጽሐፍ። ምን አለ? እስኪ ንገሩኝ። በጣም ይከብዳል ግን መጽሐፉ ይላል የኤሊ ልጆች ምንድን ነበሩ? ምናምንቴዎች። አፍኒንና ፊናስ ምናምንቴ። በጣም ይከብዳል። ሰው ማለት እኮ ክቡር ነው። እኛን ሲፈጥረን ወይም እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እኛን ሰው ሲፈጥር በአርአያውና በአምሳሉ ነው የፈጠረን። ሰው ማለት 7 ነገር የያዘ ማለት ነው። በአርአያ ሥላሴ የተፈጠረ ማለት ነው። ለዚህ ነው ግን ለከ እግዚኦ እስመ ግሩም ወተሰባይከ መዝሙረኛው ዳዊት ግሩምና ድንቅ አድርገህ ፈጥረኸኛልና አመሰግንሃለሁ አለ። ለካ እኔና እናንተ ግሩምና ድንቅ ነው የተፈጠርነው። ለካ እኔና እናንተ በአርአያ ሥላሴ ነው የተፈጠርነው። ለካ እኔና እናንተ በቂ ስልጣን ተሰጥቶን የምድር ንጉሥ ሆነን ነው የተፈጠርነው። ለካ እኔና እናንተ ምቹ ቦታ ገነት ተሰጥቶን ነው የተፈጠርነው። ይሄን ያደረገ አምላክ ክብርና ምስጋና ለስሙ ይሁን። ይሄን ካልጠበቅነው ግን ምናምንቴ የመባል የሚያስከፋ ለጆሮ የሚቀፍ ድምፅ እንሰማለን። በስራቸው ነው ምናምንቴ የተባሉት። የአባታቸውንም ምክር አልሰሙም። የአባታቸው ምናምንቴ ሰው ምክር አይሰማም። አንደኛ ሳሙኤል ምዕራፍ 2 ቁጥር 14 ላይ አባታቸው እንዲህ አላቸው፣ አፍኒንና ፊናስን ስለ እናንተ የምሰማው ጥሩ አይደለምና እባካችሁ ተጠንቀቁ አላቸው። እኔ ጋር ናችሁ? ስለ እናንተ የምሰማው ጥሩ አይደለም። ዛሬ የኔና የእናንተ ጆሮ ጥሩ እየሰማ ይሆን? የኔና የእናንተ አይን ዛሬ በቴሌቪዥን መስኮት ጥሩ እያየ ይሆን? የኔና የእናንተ አይን ዛሬ በዚህ በተለያዩ ማስመዲያዎች ጥሩ ነገር እያየ ይሆን? እግዚአብሔር ጥሩ ያሳየን፣ ጥሩ የምናይበት አይናችን ያብራልን፣ ጆሮአችንም ይክፈትልን። ጥሩ አይደለም አላቸው። አዎ ጥሩ አይደለም። በቤተ መቅደሱ ኃጢአት ሰርተዋል። በቤተ መቅደሱ ምን ሰርተዋል? ወአብይ ኃጢአቶሙ ለእሙንቱ ደቂቀ ኤሊ ቅድመ እግዚአብሔር።
አንደኛ ሳሙኤል ምዕራፍ 2 ቁጥር 12 ላይ 17 ላይ የሚል ቃል እናያለን። የኤሊ ልጆች ኃጢአት በእግዚአብሔር ፊት እጅግ ታላቅ ነበር። ያ በማን ፊት? በማን ፊት? ሰውን መሸወድ ይቻላል አይቻልም? ይቻላል አይደል? እግዚአብሔርንስ ከሰው መደበቅ ይቻላል አይቻልም? አንዳንድ ሰዎች አንዳንድ ጊዜ ሰው እግዚአብሔር እሸውዳለሁ ብሎ ይሸወዳል። እግዚአብሔርን መሸወድ መሸወድ ነው። አንዳንድ ጊዜ ማንም አላየን ብለን አንድ ወይም ሁለት ጨለማ ለብሰን ኃጢአት ሰርተናል አልሰራንም? ግን ማን አይቶናል? ማንም እንዳይሰማ ብለን ሁለት ከዚያም በላይ ሆነን ሹክ እያልን ኃጢአት ሰርተናል አልሰራንም? እናቶች እኔ ጋር ናችሁ? ድንግል ከሁላችን ጋር እንዲያው ሁለቱ ናቸው። ኃጢአት ሰርታችሁ አልሰራችሁ? የእናንተ መቼም አንድ ናት። እናቶች አንድ ናት። ችግር አለ። እሷ ምንድን ናት? ታወቀች ነትነች ሐሜት። እንዲያው ሐሜት ልታሙ ስትሉ የምታስቀምጧት ቅድመ ሁኔታ ነው። ልንገራችሁ፣ እሷ ልንገራችሁ። እንዲያው ትላላችሁ አምባሽ አይበለኝና ትላላችሁ። ግን ማን ይሰማል? ወዘፈጠራሁ ለዓይን ይሬኑ እግዚአብሔር እንደኛ ርቀት ሳይከልለው ጋራ ሳይከልለው ቤት ሳይከልለው ያያል። ርቀት ሳይከልለው ይሰማል። በልቦናችን ያለውን ሀሳብ ያውቃልና እባካችሁ በእግዚአብሔር ፊት ኃጢአታችን ታላቅ እንዳይሆን። በማን ፊት? ግድ የላችሁ በሰው ፊት ቀላል ነው። በማን ፊት? ይሄ ነው ከባዱ። በማን ፊት? በእግዚአብሔር ፊት ኃጢአታቸው ታላቅ ነበረ። በእግዚአብሔር ፊት ታላቅ ኃጢአት ስለሰሩ ምን ተባሉ? የኤሊ ልጆች ምናምንቴዎች ተባሉ። ምናምንቴዎች እስራኤላውያን አሁን ወመጡ እስራኤል ወተቃተሉ ወሙ ይትቃተሉ ወሙ። አንደኛ ሳሙኤል ምዕራፍ 4 ቁጥር 1 ላይ አሁን ጦርነት ፍልስጤማውያንና እስራኤላውያን ጦርነት ገጠሙ። ኃይል የነበራቸው እስራኤላውያን ኃይል አጡ። ኃጢአት ስንሰራ አዋቂዎች የነበርን ሰዎች አይምሯችን ይዝጋል። ኃጢአት ስንሰራ ጉልበት የነበረን ሰዎች ደካማዎች እንሆናለን። ኃጢአት ስንሰራ ቁመን ማስቀደስ ያቅተናል። ወገባችን ይንቀጠቀጣል። ጉልበታችን ይብረከረካል። እኔ ጋር ናችሁ? ድንግል ከሁላችን ጋር ትሁን። ኃጢአት ማለት ምን ማለት ነው? ሲተርጉሙ ኃጢአት በቁም ትርጉም ኃጢአት ማጣት ቃለ ሕይወት ያሰማልን። ኃጢአት ማለት አጣ ካለው የግዕዝ ቃል የወጣ ነው። ማጣት ሲባል ብር ማጣት አይደለም። ምን ማጣት? ብር ማጣት አይደለም። መጠለያ ቤት ማጣት አይደለም። መኪና ማጣት አይደለም። ስራ ማጣት አይደለም። ጤና ማጣት አይደለም። ትዳር ማጣት አይደለም። ልጅ ማጣት አይደለም። ይሄ ሁሉ ምድራዊ ነው። ይሄ ሁሉ ጊዜያዊ ነው። ይሄ ሁሉ ያልፋል። እግዚአብሔርን ያህል ጌታ፣ ገነትን ያህል ቦታ ማጣት ይሄ ነው ድህነት። ይሄ ነው ድህነት። እስቲ ቆም ብላችሁ አስቡ። በዚህ የደህያችሁ ካላችሁ ወጣችሁ ግራችሁ ጥራችሁ አግኙ። ይሄ መውጣት መውረድ ማለት ንስሐ መግባት ነው። ንስሐ ስንገባ ያን ጊዜ እናገኘዋለን ያጣነውን አምላክ። ስለዚህ ኃጢአታቸው ተመልከቱ። አሁን ተማረኩ። ብዙ ሰው አለቀ። ስንት ሰው አለቀ መሰላችሁ? አንድ ጊዜ እስራኤላውያን 4000 ሰው ሞተባቸው። ስንት ሺህ? እግዚአብሔር ከሞት ይሰውራል። ዛሬስ በሀገራችን የምንሰማው የሞት ወሬ አለቀ። አሁን ምን እናድርጋለን? ወዚህ በፊት ታቦተ ጽዮን ናት ኃይላችን። ስለዚህ ታቦተ ጽዮንን ይዘን ተመልሰን እንግጠማው። ኃይላቸውን አሰባስበው ታቦተ ጽዮን ከሄደች ደግሞ በካህናት ስር ታደል ያሉ ቅድም ሊቃውንት አባቶቻችን ካህናት የግድ አጅበዋት ነው የሚሄዱና ደቂቀ ኤሊ ደግሞ ፊናስና አፍኒን በቤተ መቅደሱ መስዋዕቱን የረገጡ በቤተ መቅደሱን የናቁ በቤተ ክርስቲያን ኃጢአት የሰሩ ምናምንቴዎች
ወዮልና ማን መጥቷልና የእግዚአብሔር ታቦት መጥቷልና ነገራችሁ ለምንድን ነው የአሁኑ ትውልድ ታቦትን የሚያቃልለው የእግዚአብሔር ታቦት ነው በእግዚአብሔር እጅ የተሰጠ ነው ይሄን የሚያቃልሏል ያላመኑት እንኳን አላቃል ወዮልን ብለው ጮሁ ግን ምናምን ተዎች ስለነበሩ 30,000 በድጋሜ እስራኤላውያን አለቁ ደምሩት ስንት ሆነ 34,000 ሕዝብ አለቀ አንደኛ ሳሙኤል ምዕራፍ 4 ቁጥር 11 ተመልከቱ አንደኛ ሳሙኤል ምዕራፍ 2 ቁጥር 34 ላይ ክልኤሆሙ ደቂቁ ለኤሊ ወሞቱ በቅድመ እግዚአብሔር ምናምንቴዎቹ ሞቱ እኔ ጋናችሁ በማን ፊት ሞቱ በምናምንቴዎቹ ምክንያት ታቦተ ጽዮን ተባረከች እባካችሁ ምእመናን እንዲህ አይነት ኃጢአት ሰርተን በእኛ ምክንያት ቤተክርስቲያን እንዳትቸገር እግዚአብሔር ልቦና ይስጠን እዚህ በኋላ አባታቸውም ኤሊ አንደኛ ሳሙኤል ምዕራፍ 4 ቁጥር 18 ላይ አንድ የተረፈ ወሬ ነጋሪ መጥቶ ኤሊ አለው አቤት አለ አርጅቷል ሸምግሏል ፊትርሾቹ መክሯቸዋል እንዲህ ብለው ታቦተ ጽዮንም ተማረከች ልጆችህም ሞቱ 30,000 እስራኤላውያንን አመድ ሆኑ ሲሉት ብድግ ብዬ ወንበሩ ብድግ ላለው ሲል ወድቆ ሞተ በምናምንቴዎች ኃጢአት ጻድቁ ኤሊ ሞተ ታቦተ ጽዮን ተማረከች አሁን ከተማረከች በኋላ ወስደው አዛጦን በሚባል ቦታ ከምን ጋር አስቀመጧት ከጣዖት ጋር ከምን ጋር ከእግዚአብሔር የሚጣሉ ምን ይላሉ እርስ በርሳቸው እንዴ እግዚአብሔር ጋር የሚጣሉ ምን ይላሉ ይደቃሉ ነው የሚለው ቃሉ ይደቃሉ አሁን ሁለቱን ተመልከቱ መኑ ይዲየም ታቦተ እግዚአብሔር ምስለ ጣዖት ይላል ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ ታቦትንና ጣዖትን ምን አገናኘው ይላል ምንና ምን ተመልከቱ ይሄ ለመናፍቃን መልስ ነው ያዙት ይሄ መልስ አንዳንድ መናፍቃን አፋቸውን ከፍተው እንኳን ሳይቀር ጣዖት ይላሉ ታቦት እዚህ ጋር ታቦትና ጣዖት ምን አገናኘው ብርሃንና ጨለማ ምን አገናኘው እውነትና ውሸት ምን አገናኘው ሞትና ሕይወት ምን አገናኘው ኩነኔና ጽድቅ አሁን ጨምሮ እዚያ ሲያስቀምጡ ታቦተ ጽዮን በማግስቱ መጥተው ሲያው ተገልጦ አገኙት ታቦቱ መልሰው ደግሞ በላይ ያስቀመጡት በሶስተኛው ቀን ሲሄዱ አመድ ሆኖ ተቀጥቅጦ አገኙት ደስ ይበላቸው አመድ ሆነ ታቦቱ አመድ ሆነ እግዚአብሔር ጋር የሚጣሉ ምን ይላሉ ይደቃል ደቀቀ ዳው አዎ ማን ደቀቀ ጣዖቱ ዳጎን ደቀቀ 7 ዓመት በአዛጦን ታቦተ ጽዮንን ሲያስቀምጡ እግዚአብሔር ኃይል በእነሱ ላይ አደረ ሁሉም ሰው በበሽታ ተመታ በባጭ በሚባል በሽታ በምን በሽታ የባጭ በሽታ መድኃኒት የሌለው በሽታ በሕክምና የማይድን በሽታ እግዚአብሔር በሕክምና ከማይድን በሽታ ይሰውረን እኔ ጋር ናችሁ እግዚአብሔር ከሁላችን ጋር በሕክምና የማይድን በሽታ ምንድን ነው ዛሬ መጽሐፍ ሳሸልሞት አልቀር ሁለት መልሶ ይኸውላችሁ አሁን ሁሉም ሰው የሥጋ ደዌ ቢኖርብን የሥጋ በሽታ ወይ በስክሪን ይገኛል ወይ በላብራቶሪ ይገኛል አንዱ አብዛኛው ጤነኛ ይኖራል ቢያንስ ዶክተሩ ጤነኛ ነው ማለት ነው በዚህኛው በመንፈሳዊ መነጽር በመንፈሳዊ ማይክሮስኮፕ በመንፈሳዊ ቴሌስኮፕ ሲታይ በመንፈሳዊ ስክሪን ሲታይ ግን ዶክተሩ ምናልባት የዚህ በሽታ ተጠቂ ሆነ የኃጢአት ማለት ነው ይሄ ነው ታላቁ ነገር የኃጢአት በሽታ ነው እግዚአብሔር ከኃጢአት በሽታ ይሰውረን አሁን የአይጥ መንጋ መጣባቸው እነሱም የአይጥ መንጋውን ሲያስቸግራቸው ይሄ ይችን ታቦት
ወደ ሀገሯ ካልመለስ ጤና አናገኝም አሉ። እንግዲያውስ አሏቸው በባጩ ምልክት ወርቅ ባይት 50 ወርቅ እጅ መንሻ ለታቦተ ጽዮን አድርጋችሁ በሁለት ጊደሮች አርጋችሁ በሰረገላ ላኳቸው አሏቸው። ያን ጊዜ ሰላም ታገኛላችሁ። አሁን ታቦተ ጽዮን በሁለት ጊደሮች በሰረገላ ሆና ኢያሱ ከተማ እስራኤል ተመለሰች። በክብር ደስ ይበላችሁ። አሜን አድርጋ ተመለሰች። ይሄ ነው ዛሬ በዓሉ። ደስ ይበለን። ይሄ ነው ታቃ፣ ይሄ ነው ሲዘመር ያደረው፣ ይሄ ነው የምናከብረው። ሁለት ሶስተኛዋ ጽዮን ቤተክርስቲያን ሶስተኛዋ ምን ጽዮን ምንድን ናት? ቤተክርስቲያን። ቤተክርስቲያን መጠጊያ ናት። ቤተክርስቲያን ምሽግ ናት። ቤተክርስቲያን መማፀኛ ከተማ ናት። አሁን ያለነው መማፀኛ ከተማው ነው። ምሽግ ውስጥ ነው ያለን። ጥላት አያገኘንም። ደስ ይበላችሁ፣ ደስ ይበለን። በእውነት ነው ብላችሁ በእውነት ከማይታረቀው ጥላታችን ጡረታ ከማይወጣው ምቀኛችን ከዲያብሎስ የምንድንባት ምሽግ ቤተክርስቲያን ጽዮን መጠጊያችን፣ ጽዮን መጠጊያችን። እናንተ ደግሞ ዕድለኞች ናችሁ። በካናዳ ምድር ይህን ያህል ካቴድራል የተንጣለለ የዚህ ሀገር የአየር ሁኔታ በሚያስቸግርበት ላይ ይህን ቤተክርስቲያን ይኸው በአባታችን ምክንያትነት በእናንተ ትብብር ይህን የሰጣችሁን ጽዮንን የሰጣችሁን አምላካችሁን አመስግኑት። ይሄ ይህች ቤተክርስቲያን ጽዮን ናት። ከእግዚአብሔር ጋር የሚጣሉ ምን ይላሉ? ይደቃሉ። ዛሬ ቤተ ክርስቲያንን የሚያቃጥሉ ተነስተዋል። ዛሬ ክርስቲያንን የሚያርዱ ተነስተዋል። አንድም ቤተ ክርስቲያን የምዕመናን ስብስብ ነው። የምዕመናን ስብስብን የሚበትኑ በቤተ መቅደሱ እንደ በግ ሰውን የሚያርዱ ምናምንቶች በሀገራችን በኢትዮጵያ ተነስተዋል። ምናምንቶች እኒህ ምናምንቶች ዛሬ አይደለም የተነሱት። ጉዲት የምትባል ምናምንቴ ነበረች፣ ተነስታ ነበር። ብዙ ቤተክርስቲያን አቃጥላለች። ብዙ ንዋየ ቅድሳት አውድማለች። ብዙ ካህናት አርዳለች። ጉዲት ግን ደቃለች። ቤተክርስቲያን አለች። ደስ ይበላችሁ። ደቃለች። ግራኛ ይመድ ብዙ ቤተክርስቲያን አቃጥለዋል። ብዙ ቅርስ አውድመዋል። ብዙ ካህናት አርደዋል። ዛሬ ግን የለም፣ ደቋል። ቤተክርስቲያን አለ፣ ደቋል። ደስ ይበላችሁ። አሁንም ያሉት ቤተክርስቲያን ትኖራለች ይሆናል። ጠላቶቿ ግን ይደቃሉ። ከእግዚአብሔር ጋር ተጣልተዋልና ይደቃሉ። ምናምንቴዎች ይደቃሉ። ሶስት ጽዮን እመቤታችን ጽዮን አራት ይቅርታ ጽዮን ማን? እመቤታችን። መዝሙረ ዳዊት መዝሙር 86 ቁጥር 5 ላይ እምነ ጽዮን ይንሣእ ወብእሲ ተወልደ በውስቴታ። ሰው ሁሉ እናታችን በሉ እስኪ። ሰው ሁሉ እናታችን ጽዮን ይልሻል። ሰው ሁሉ እናታችን ጽዮን ይሉሻል። መጠጊያችን ጽዮን 5500 ዘመን በገሃነም ስንኖር የድነት መሰረት የሆነችዋ ጽዮን መሰረተ ሕይወት ማርያም ወጥም ተመዳን ይዘን ቀዲሞ የሕይወት መሰላል የሆነችው ሰውና እግዚአብሔርን ያገናኘች፣ ሰውና መላእክትን ያገናኘች፣ ነፍስና ስጋን ያስታረቀች ጽዮን እመቤታችን። መዝሙረ ዳዊት መዝሙር 131 ቁጥር 13 ላይ እስመ አርአያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፌ ለዓለም። እግዚአብሔር ጽዮንን መረጣት፣
ማንን መረጣት? ጽዮን ማናት? ተናገሩ። ጽዮን ማናት? እስኪ እመቤታችን በሉ እስኪ። እመቤታችን ማለት የጓዳ እናታችን ማለት ነው። ትዝ ይላችኋል በዮሐንስ ወንጌል ምዕራፍ 2 ላይ በሮኪባስ ጓዳ ብዙ ሰው ሲጠራ የሚጠጣው ሲያልቅ ሰዎች ሲሸማቀቁ ተጠሪው ታዳሚው ሕዝብ አፉን ሲያላቅቅ አቅማቸውን አውቀው አይቀሩም እንደ እያለ ሲያማ ሲቦጭቃቸው የድንግል ልብ አልቻለም። አልቻለም። ድንግል ወደ ልጇ ጠጋለች። ወይ ልጅ አልሆኑ አንተን ጠርተው ሁሉ ያለው አምላክ ሁሉ ያለው ማን ነው? ለሁሉ የሚሰጥ ማን ነው? ቢሰጡ ማያልቅበት ማን ነው? ከሰጠ በኋላ በሌላ ነው የማይ ማን ነው? ስለዚህ ሀብት ማን ይስጠን? ጤና ማን ይስጠን? ሰላም ማን ይስጠን? አንድነት ማን ይስጠን? ጽድቅ ማን ይስጠን? በእናቱ ስም ተሰባስበናልና ሰጥቶናል። ደስ ይበላል። ሰጥቶናል። አትጠራጠሩ በሉ። ሰጥቶናል። እና እሷም የሚላችሁን አድርጉ አለች። ባዶውን ሙሉት አለ ጌታ። ምኑን ሙሉት አለ? ባዶውን ሙሉት። አቤት ዛሬ ስንት ባዶነት አለ! ዛሬ በልብስ ተሸፍኖ እንጂ እያንዳንዳችን ስንት ባዶነት አለ! ትዳራችን ባዶ ነው። የኑሮ ጉዳይ ባዶ ነው። የሰላሙ ጉዳይ ባዶ ነው። የጤናው ጉዳይ ባዶ ነው። የፍቅሩ ጉዳይ ባዶ ነው። ስንት ባዶ ነገር አለ። ባዶውን የምትሞላው ጽዮን እመቤታችን ናት። ባዶነታችን ድንግል ትሙላ። ይህም ባይሆን እንኳን ብዙዎቻችን በጽድቅ ባዶ ሆነ። የጽድቅ ባዶነታችን ድንግል ትሙላለን። አሁን እመቤታችን ሰላም ለኪ ማርያም ዘሰማዊኪ ጸወነ አለ ደራሲው። ማርያም ወይ ሰላም ላንቺ ይገባሻል አለና ጽዮን ብለው የሰየሙሽ። ምን ብለው? ጽዮን ብለው የሰየሙሽ፣ መጠጊያ ብለው የሰየሙሽ። ቅዱስ ጳውሎስ ወደ ሮሜ የላከው መልእክቱ ምዕራፍ 14 ቁጥር 25 ላይ በከመ ይቤ መጽሐፍ እምጽዮን ይወፅእ መድኅን፣ መድኃኒት ከጽዮን ይወጣል። መድኃኒት ከማን? ከጽዮን። ጽዮን ማናት? እመቤታችን። ምን ይወጣል? መድኃኒት። የትኛው መድኃኒት? ተናገሯ። የትኛው መድኃኒት? እኮ የማን መድኃኒት? የእኛ በቃው እንትን በእናንተ ሀገር ቋንቋ ሰልፍሻቸው የእኛ ብቻ አይደለም። መድኃኒት እኛ ነው። ምን መድኃኒት? ተናገሩ እንጂ መድኃኒት ምን መድኃኒት ዓለም የዓለም መድኃኒት ነው የተገኘልን ከድንግል። ደስ ይበላችሁ። የዓለም መድኃኒት እዚህ በኋላ እምነ ጽዮን ይላሉ አለ። እሷም ራሷ እንዲህ አለች በሉቃስ ወንጌል ምዕራፍ 1 ቁጥር 48 ላይ ናሁ እምይእዜሰ ሁሉ ትውልድ ያስተበጽሑኒ፣ ካሁን በኋላ ትውልዱ ሁሉ ብፅዕት ይሉኛል። ለምን አላችሁ? እስመ ገብረ ሊተ ኃይለ አብያተ፣ በኔ ላይ ታላቅ ስራ ሰርቷል። በኔ ላይ ምን ሰርቷል? ታላቅ ስራ። ይሄ ታላቅ ስራ የመዳን ስራ ነው። ይሄ ታላቅ ስራ የነጻነት ስራ ነው። ዋና አለ በደሙ እምኃጣውኢነ ከቅድስት ድንግል ማርያም ተወልዶ በደሙ አጥቦናል። ደስ ይበላችሁ። በደሙ አጥቦናል። አሁን ታቦተ ጽዮንን የሚያቃጥሉ ይደቃሉ። እየሰማችሁ ነው? ታቦተ ጽዮንን የሚያቃጥሉ ምን ይላሉ? ይደቃሉ። ድንግል ማርያምን የሚጠሩ ይደቃሉ። እንግዲህ የትውልድ መካከለኛ ከሆን ብፅዕት እንበላት እስቲ። ትውልድ ሁሉ
ብፅዕት ይሉኛል። ጽዮን የዳዊት ከተማ ጽዮን ታቦተ ጽዮን ጽዮን ቤተ ክርስቲያናችን እኔ ጋር እግትዋ ለጽዮን ወቀቀፍዋ ይችን ሶስተኛዋን ጽዮን ቤተ ክርስቲያናችሁን ጠብቁ፣ ቤተ ክርስቲያናችሁን ተንከባከቡ፣ ቤተ ክርስቲያናችሁን ክበቡ። አሁን ከባቸዋታል። አቤት ደስ ሲል ይሄን ያደረገ አምላክ ክብርና ምስጋና ለዘው አዎ ደስ ይላል። የተመሰገነ እግዚአብሔር ጋር የሚጣሉ ይደቃሉ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። ቃልዎት ያሰማልን፣ ቃልዎት ያሰማልን። አንድ ጊዜ በጭብጫው ምስጋና ቤተክርስቲያናችን እንደዚህ ያለ ልሳን ያለው መምህር በማግኘቷ ደስ ይበላችሁ፣ ደስ ይበለን። እንግዲህ ከዚህ ቀጥሎ ማስታወቂያ ይኖረናል። ነገ ቅዳሴ ይኖረናል። ነገ ቅዳሴ አለ። ኡራኤል ነው ነገ። ዓርብ አቡነ ሀብተ ማርያም ዓርብ ቅዳሜም አለ፣ ዓርብም አለ ማለት ነው። እንግዲህ 3 ቀን አለ ማለት ነው እና በዚህ የምትችሉ ነገ ያው ሰዓት በኋላ ነው የምትችሉ እንድትገኙ። ያው የኡራኤልን የሚያስቀድሱ ቤተሰቦች እግዚአብሔር ይባርካችሁ። አሁን አያቸዋለሁ እዚህ ብዙዎቻችሁ እናንተ በምታመጡት እኛ እየተቀደስን ነው ያለን እና የበረከት ጌታ በሰፊው ይባርካችሁ። ቤተሰባችሁን እግዚአብሔር ይጠብቅ እና እንግዲህ ለዛሬው በጠይቃችሁ 2 ነገር አለ። አንደኛው ባለፈው አስተዋውቂያለሁ፣ ተናግረናል። የቅዱስ ተክለ ሃይማኖት ቤተክርስቲያን የመኪና ለፈንድሬዚ ብለው መኪና ዕጣ ያዘጋጁት አለ። በአብርሃም አዳራሽ ሁላችሁን እንድትሳተፉ ዛሬም ጥሪ እናደርጋለን። ሌላው እጅ ይመጣል ብዬ ነበር። ዶክተር ሙሉ በዚህ አለሽ? ዶክተር ሙሉ ይዘሻል ቲኬቱን? ባለፈው ለኢትዮጵያ ላለው ችግር እምቦጭ የጣናን ሐይቅ እያጠፋ ስለሆነ ገንዘብ በመጠኑ ማዋተን ልከን ትንሽ ስራ እየተሰራ ነው። አሁንም አላቋረጥም ስለተባለ የራት ፕሮግራም አለው። የራቱ ፕሮግራም 30 ብር ቲኬት ይሸጣል ያሉኝ። አሁን እሱንም ከአብርሃም አዳራሽ የምትችሉ እንግዲህ እንድትሳተፉ አደራላለሁ። ያ የጣና ባህር በእውነቱ ብዙ ነገር ነው የያዘው በቅርቡ ስለማውቀው እና ያ መድረክ ማለት ትልቅ የኢትዮጵያ ክሳራ ነው። ይሄ እምቦጭ ደግሞ ያደርቃል። ስለዚህ ተባብረን መስራት አለብን። እግዚአብሔር ይባርካችሁ። ባለፈው ረድታችኋል። አሁንም በተጠየቃችሁት እንድትረዱ አደራላለሁ። እንግዲህ ከዚህ ቀጥሎ በመካከላችን አንድ ትልቅ እንግዳ አሉ። እሳቸውን አስተዋውቅና ትንሽ ስለመጡበት እንዲናገሩ ጋብዛለሁ። ብራዘር ኤንድ ሲስተርስ በድጋሚ ጉድ ሞርኒንግ። We have a guest with us, Mr. Peter, Reverend Peter, sorry. So he has been ordained last month, I think, a week? Yeah. So he is General Secretary of Canada Council of Churches, and he has been with us many times here, participating many occasion.
Now he has special gift for us, and he's going to present it. I'm going to give the place for him now. Mr. Peter, please come and Well, what a treat to be with you again today. I was thinking earlier that the first time I came here, my children were as young as the children who came in front of us this morning, some 20 years ago. They're now 25, 26. And Zeman Adrashu and Vayan Adrasashu, Zion Maria. So it's really wonderful to be here with you again. I really want to give my gratitude to the community that's here for the welcome that you've often shown to me personally, but also to other churches and Christians in Canada who have visited and who have been blessed by your presence here. I'm also very, very grateful for the leadership of Father Masala. He has served on the governing board of the Canadian Council of Churches longer than any other person. He really carries the history and the memory of the Canadian Council of Churches in his life and in his work. Just this week, he reminded us of the work we did together in South Africa before I joined the Canadian Council of Churches 20 years ago. And his memory, his work for Christian unity, his connections in the community, his leadership in growing this community here, I'm very, very grateful for. Thank you. And I'm also very grateful for the friendship of Alamaya Hussein. Already when I first began working in the Canadian Council of Churches in ecumenism, it was very early on that I connected with Alamayahu, and he has been a real friend, someone I've really been able to walk together with. In the work at the Canadian Council of Churches, he's been a wonderful guide for me to learn about this community, your history, and your contributions to Canada. Well, thank you for your friendship. So leadership and friendship are just two of the many, many gifts that you have given to the church in Canada and to Canada. It was 75 years ago that the Canadian Council of Churches was started here in Toronto. It was the end of the Second World War. Many Canadians were fighting in Europe and in other parts of the world, but churches got together and said, we can't support this continued violence and this continued war. We need to work for peace. And so already 75 years ago in 1944, they got together here in this city in Toronto in Yorkminster Park Baptist Church and said we need to work together for Christian unity and we need to work together for peace. And that's part of the heritage, the genetic code, the work that you have been joined in and that we have been part of together, and I'm very grateful for that. Over the years, the work of the Canadian Council of Churches and the membership of the Canadian Council of Churches has widened and grown. Today, we help to connect many other Orthodox churches, so the Coptic Orthodox Church in Canada, the Armenian Orthodox Church, the Orthodox Church in America, the Ukrainian Orthodox Church, many other Orthodox churches that find a home also in the Canadian Council of Churches, and
Again, we're grateful for the leadership and participation of the Ethiopian Orthodox churches in that tradition and family of churches in Canada. The Roman Catholic Church is also a member of the Council, and so it's a place where both Orthodox and Catholic churches work together on unity, respond to Christ's call for peace, and act together in love. Not only Orthodox and Catholic, but also Protestant churches in the Protestant tradition in Canada and the Evangelical tradition in Canada. They too are members of the Council. And so as that community of Christians in Canada becomes ever wider and includes more, we count more and more on the traditions that you bring, the work that you offer in your community, and the leadership that you give. So again, thank you for that. So as one memento, or just a tiny gesture of our thanks, on this 75th anniversary, we prepared a small certificate here, and let me read what the certificate says. So the Canadian Council of Churches responds to Christ's call for unity and peace. We seek Christ's truth with an affection for diversity, and we act in love through prayer, dialogue, and witness to the gospel. So this is to certify that the Ethiopian Orthodox Tewahedo Church of Canada is a member in good standing, and that this certificate is given with love, and given with respect, and given with admiration. On the 26th day of September 2019, the 75th anniversary of the Canadian Council of Churches. It's signed by me and signed by the President of the Canadian Council of Churches, Stephen Kendall. And just a final few comments. There's a couple of biblical verses that are really at the core of the life of the Council, and I'd like to give a couple of examples of what that looks like. At the beginning, one of the texts is from Ephesians, and it says, to be completely humble and gentle, be patient, bearing one another in love. That's one of the principles, the way that we seek to work and to be together. And again, Father Masale, as he's affectionately known by many of us, and the other members of your community have been so important for that. And Christ's prayer, which he prayed before his time in Gethsemane, before his crucifixion and resurrection, before his ascension, he called on his disciples, he prayed that we may become completely one, so that the world may know that you have sent me and loved them even as you have loved me. So that work for unity, that work for Christian unity, is one of Christ's most ardent prayers early in the life of his ministry and before he went through the path of crucifixion and resurrection and ascension. And now as our head of the church. A few ways what that looks like. Right now, we're doing some work together to reflect on mental illness and mental health, and how the churches can best respond to the mental health challenges in Canada. Right now, we're advocating for the rights of refugees and immigrants in Canada, and we're arguing at the federal court that every person who arrives in Canada should have access to the Charter of Rights and Freedoms. So the rights of refugees and human rights is an important part of our work. Right now, we're paying attention to the situation in Ethiopia. We know
that it's not always peaceful in all parts of Ethiopia. We've been informed by you and by members of your community about violence in different regions in Ethiopia, and in particular difficulties in the Christian community and with other communities. So we're gratefully aware of that, and that's part of our prayer, that religious freedom, that the safety of all peoples would be the experience of everyone in Ethiopia and here in Canada. So those are just a few examples of the kind of work we do together. There are so many more. But with thanks then, may I give this certificate to you of 75 years of membership in the Canadian Council of Churches. Thank you, Mr. Peter. Really appreciate that you should have it really sending. And just this week we were together. He want really come to address this to give personally. Should have given to me there. So I really appreciate it. As you mentioned about the South Africa problem, this is one of them. I was raised last week in our meeting. Not only South Africa, Ethiopia, when we had drought times, it was the council generously support Ethiopian people. And it was budgeted over 500,000 annually for Ethiopian victims that in the drought. So this council really helping all the needies throughout the world, and still we're going to continue. We share our problem, our happiness. May God bless you, and we'll see each other.